የተከበራችሁ ውድ ኢትዮጵያውያን ወገኖቼ እንደምን ከረማችሁ? ዛሬ አጭር መልእክት ለማስተላለፍ ፈልጌ ነው። የአሜሪካ ፕሬዝዳንሻል ኤሌክሽን ደርሷል። አሁን ኖቬምበር ምርጫ ይጀምራል አይደለም? እና ቫይስ ፕሬዝዳንት ባይደን ለዲሞክራቲክ ፓርቲ በፕሬዝዳንትነት ይሮጣሉ እና ከሳቸው ጋር ለራኒንግ ሜት ቫይስ ፕሬዝዳንት ካንዲዴት ሆነው ከተመረጡ ሰዎች አንዷ ሱዛን ራይስ ናቸው። እና ሱዛን ራይስን የኢትዮጵያን ሁኔታ የሚከታተል የተከታተለ ሰው በሙሉ ባለፉት 27 ዓመት ያቃቸዋል። እኚህን ሴት የኢትዮጵያ ጠላት ናቸው ስል የኢትዮጵያ ህዝብ ጠላት ናቸው ስል ቃላቶችን እያከበድኩ አይደለም። የኢትዮጵያ ህዝብ ጠላት ናቸው። እና እኚህ ሴትዮ መለስ ዜናዊ የኢትዮጵያን ህዝብ ሲያጠፋ ሲያጎሳቁል ሲደግፉ የነበሩ ሴት ናቸው። እና የሆነ ደብዳቤ የቪዲዮ ደብዳቤ አውጥቼላቸዋለሁ። ቪዲዮውን ደግሞ ለዲሞክራቲክ ሄድኳርተርስ ለሳቸው ካምፔን ሄድኳርተርስ በተቻለ መጠን ልክ ያለውኝ እና አባይ ሚዲያ ያንን ቪዲዮ ደብዳቤውንም አውጥቶታል። እኔም ደግሞ ለኢትዮጵያኖች ወገኖቼ ብዬ ከሱ ጋር የይዤ ያወጣሁትንም ማብራሪያና ልመና አውጥቻለሁ አውጥቶታልና አባካቹ ያንን ተመልከቱት። በተለይ ለሳቸው ያወጣሁትን ደብዳቤ ኦፕን ሌተር ቱ ቫይስ ፕሬዝዳንት ባይደን የሚለው አባይ ሚዲያ ላይ አለ በእንግሊዝኛ። እሱን አባካቹ ሼር አርጉት እና እዛ ላይም ኢሜሎች አሉ። እዚህም አሁን ያለው Facebook live ላይም አውጥቻለሁ ኢሜሎች። ስልክ ቁጥሮች ለማግኘት ፈልጌ አልቻልኩኝም አላገኘሁኝም። እና አባካቹ በተቻላችሁ መጠን ባላችሁበት አካባቢ ለዲሞክራቲክ ሄድኳርተርስ ለካምፔን ሄድኳርተርስ በሙሉ የሱዛን ራይስ ለካንዲዴሲውስ መግባት ራኒንግ ሜት ሆነው ኮንሲደር እየተደረጉ ነው። እንደውም በጣም ጠንካራ ካንዲዴት እሳቸው ናቸው። ኦባማ ባይደን ላይ ጫና ያረገበት ነው እሷን እሳቸውን እንዲመረጥ ሊያስገድደው አይችልም ኦብቪየስሊ። ግን እሳቸው ከፍተኛ ድምጽ ሊኖራቸው ይችላል እንዲመረጡ። ብዙ ቲፎዞች አሏቸው። እኛ ደግሞ እሳቸው ከተመረጡ ማለት መለስ ዜናዊ ያፈሰሰው ደም ያጎሳቆላቸው ያሰቃያቸው ቶርቸር ያረጋቸው ሰዎች ደም ሁሉ ችላ አልን ማለት ነው እሳቸው ከተመረጡ። እና ማረግ የምንችለውን ሁሉ ማረግ አለብን እንዳይመረጡ። የኢትዮጵያ ጠላት ናቸው እኚህ ሴትዮ። እና ወደፊትም ደግሞ አሁን ወያኔ ኢትዮጵያን ለማበጥ የሚያረጋውን ድርጊት በሙሉ ይደግፉታል። ምክንያቱም የወያኔን ፕሮግራም ተቀብለው መለስ ዜናዊ ሸጦላቸው ያንን ሐሳብ ተቀብለው እሱን እንደ አንድ ትልቅ አማልክት ሲመለከቱት የነበሩ ሴት ናቸው። አይምሮውን ሲያደንቁ የነበሩ የሚሰራውን ስራ ሲያደንቁ የነበሩ ብሪሊያንት ሲሉት የነበረ የኢትዮጵያ ትንሳኤ ሲሉት የነበሩ ሴት ናቸው እኚህ። እና ኢትዮጵያ ውስጥ ምርጫ በተካሄደ ጊዜ ወያኔ 100% አሸንፋለሁ ሲል ሳቃቸውን መቆጣጠር አቅቷቸው ስቴጅ ላይ እየሳቁ በእኛ ያፌዙ ነበረ። ለእኛ ለአፍሪካኖች ምርጫና ዲሞክራሲ አይገባም እንደማለት ያህል። እና እኚህ ሴትዮ ናቸው አሁን የቫይስ ፕሬዚዳንት ባይደን ራኒንግ ሜት ሆነው ሊመረጡ ጥቂት ቀናት የቀራቸው። እና የእኛ ጩኸት ለውጥ አያመጣም ብለን አናስብ። የቫይስ ፕሬዚዳንት ባይደን ካምፔን 100,000 ኢትዮጵያኖች ቢኖሩ 100,000 ኢትዮጵያኖች እኛን አንመርጥም ቢሉ ከዛ ውስጥ ወይንም 10%ቱ 10,000 ኢትዮጵያኖች አንመርጥም ቢሉ ኖርማል የሚመርጡ አንመርጥም ቢሉ ከፍተኛ ለውጥ ያመጣል። ይሄ በጣም ታይት የሆነ ኤሌክሽን ነው እና የባይደን ካምፔን ባጌጅ ያለው ቅራቅንቦ ተሸክሞ ክፉ ነገር ተሸክሞ የሚመጣ ሰውን ማስተናገድ አይችልም። it doesn't have this margin for error እና ስለዚህ የኛ ድምጽ ይሰማል። ለውጥ እናመጣለን። እቺ ሴት እንዳትመረጥ እኚህ ሴት እንዳይመረጡ ማድረግ እንችላለን። እና እባካችሁ ኢሜሉ አለ እዚህ ላይ አውጥቻለሁ፣ ኢሜሉን አውጥቻለሁ። እና ያንን ኢሜል ይዛችሁ ኢሜል አድርጉላቸው። እኔ የጻፍኩትን ደብዳቤ እዚህ ላይ አወጣዋለሁኝ፣ ፌስቡክ ላይ አወጣዋለሁኝ። እሱን ወስዳችሁ ላኩላቸው ወይ እናንተ ሞዲፋይ አድርጋችሁ እናንተ በመሰላችሁ ከዛ ውስጥ እያወጣችሁ ኤክሰርፕት እያወጣችሁ ኢሜል አድርጉ ለባይደን ካምፔን። የፕሬስ ኢሜሉ አለ እዚህ። ሌላም ደግሞ 1-2-3 ኢሜሎች አሉ። እናንተ አካባቢ ላለው ደግሞ የዲሞክራቲክ ሄድኳርተርስ
የባይደን ካምፔን ሄድኳርተርስ በካሊፎርኒያ፣ በአርካንሳስ፣ በዲሲ፣ ቨርጂኒያ ወሬቨር ያላችሁበት ቦታ ለዛ ላኩላቸው፣ ደውሉና አናግሯቸው። ዊ ዋን ቱ ሜክ ሹር ይሄ ሚስቴክ እንዳይደረግ ብላችሁ እና እባካችሁ በቸልተኝነት የምናልፈው ነገር በኋላ ያሳዝነናል፣ ህዝባችን ላይ አደጋ እንዲመጣ ያረጋል። እነኚህ ሰዎች የዚች ሴት ፖሊሲ የነመለስ ዜናዊን ፖሊሲ 100% የተቀበለች ሴት ነች እና ለአፍሪካ ይሄ ይበቃቸዋል ብላ የተቀበለች ነች። መለስ ዜናዊ የነገራትን ታሪክ በሙሉ ተቀብላ በዛ ታሪክ መሰረት ኢትዮጵያ በዚህ መንገድ ነው መሄድ ያለባት ብላ የመለስን ሌጋሲ ማስኬድ የሚፈልጉ ሰዎች አንዷ ነች እቺ ሴትዮ። እና ባይደንም ቫይስ ፕሬዚዳንት ባይደን ፕሬዚዳንት ቢሆን ከፍተኛ ኢንፍሉዌንስ እሱ ላይ ይኖራታል። ምክንያቱም በፎረን ፖሊሲ አኳያ ለእሷን ይጠይቃል፣ ወደ እሷ ነው የሚሄደው እና ከፍተኛ ፓወር ይኖራታል። እና እቺ ሴትዮ መመረጥ የለባትም። እና ብንችል ለኮንግሬስውመን ኬረን ባስ ብንገፋ፣ ለካሜላ ሃሪስ ሴኔተር ካሜላ ሃሪስ ብንገፋ፣ ለኤሊዛቤት ዋረን ብንገፋ፣ እቺ ሴትዮ ግን በምንም አይነት እንዳትመረጥ በተቻለ መጠን የምንችለውን ብናረግ እና ዝም ማለት የለብንም። እና አደራችሁን አይታችሁ ዝም አትበሉ። ይሄን የምታዩ ሰዎች 100ም ሁኑ 1000ም ሁኑ 5000ም ሁኑ እባካችሁ ኢሜል ላኩ እና አመሰግናለሁ። ብዙ ከዚህ በላይ የምለው ነገር የለም። የደብዳቤውን የጻፍኩትን ደብዳቤ ፖስት አደርገዋለሁ። ከዛ ውስጥ እየወሰዳችሁ ኤክሰፕት እየወሰዳችሁ ወይንም እንዳለ ልትልኩት ትችላላችሁ። ያንን ደብዳቤ ሳዘጋጅ እና ቪዲዮንም ሳዘጋጅ on behalf of the Ethiopian diaspora ብዬ ነው እና እንደማትቀየሙ ተስፋ አለኝ። ያናገርኳቸው ወዳጆቼ ያው ዳያስፖራ ስለሆኑላችንም ሰዎች አማክሬ ነው ያረኩት። ብዙዎች ወዳጆቼ ተስማምተው መደረግ አለበት ብለው ያሉ አሉ። ግን ከመናገር አልፎ ጊዜ ወስዶ 10 ደቂቃ ወስዶ ይሄንን ኢሜል ለካምፔን ሄድኳርተሩ መላክ፣ ለዲሞክራቲክ ፓርቲው በየቦታው ላሉ ሄድኳርተሮች መላክ፣ ወገኖቻችንን ወጣት ልጆቻችንን ኢነርጀቲክ ሆነው የሚሰሩ አሉ፣ ለነሱ መስጠትና እነሱም ይሄንን እንዲከታተሉ ማድረግ ያስፈልገናል። በኋላ ከማዘን አሁን ሀገራችን ያለችበት ሁኔታ በጣም አስከፊ ሁኔታ ነው እና የነመለስ ወዳጆች ኦፊስ እንደገና ስልጣን ሲይዙ ማየት ማለት በድሮ በነበርንበት አቅጣጫ እንድንሄድ እኛም ሰራን ማለት ነው እና እንደዚህ ያለ ነውር ስራ እንዳንሰራ ለማሳሰብ ብዬ ነው። አደራችሁን። አመሰግናለሁ። ዳኛቸው ተሾመ።